አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የጄሉ ቲቪ ተመልካቾቻችን የጄሉ ዋና ዋና ዜናዎቻችን ተጀምሯል። ከመላው የሲዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ ያደረስኩ አብራችሁ ቆይታ የማደርገው እኔ መሐመድ ንጉስ አብዱ ነኝ። ወደ ቀዳሚው መረጃችን ስናመራ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በአዲስ አበባ ከተማ አስተዳደር አዘጋጅነት መከላከያ ለመደገፍና አሸባሪ ቡድን በከፈተው ጦርነት የተፈናቀሉ ዜጎችን ለማቋቋም በተካሄደው ገቢ ማሰባሰብ መርሃ ግብር ላይ ተገኝተው መልእክት አስተላልፈዋል። የዛሬ 100 ዓመት አካባቢ ኢትዮጵያን ወራሪ ሲመጣባቸው እንዴት ሆነው ነፃ እንዳወጡ ሳሰብ ይገርመኛል። ከቅርብና ከሩቅ ሲጠቁሟት አንገዛም ብለው ኢትዮጵያውያን በህብረት ቆመዋል ብለዋል። ኢትዮጵያውያን ትላንትም ነፃ ነበርን፣ ዛሬም ነፃ ነን፣ ነገም ነፃ እንሆናለን ያሉት ጠቅላይ ሚኒስትሩ ኢትዮጵያ የተፈተነችው በአቅሟ ልክ ነው፣ ሌላው ቢሆን በዚህ ልክ አይፈተንም ብለዋል። የኢትዮጵያ ጠላቶች በተባበረ ክንድ ይሸነፋሉ፣ ለምለሟ ባንዲራዋ ከፍ ብሎ የምናይበት ጊዜ ይመጣል፣ ህይወታችንን ገብረን ኢትዮጵያን ለቀጣዩ ትውልድ እናቆያታለን ሲሉ ጠቅላይ ሚኒስትሩም ተናግረዋል። እያንዳንዱ ኢትዮጵያዊም ሀገሩን የሚወድ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ በተባበረ ክንድ በጋራ እንድንቆም ጠያቂ ብቻ ሳይሆን መላሽም እንድንሆን ደግሞ አደራ ብለው መልእክታቸውም አስተላልፈዋል። የአዲስ አበባ ከተማ አስተዳደር የሀገር መከላከያና አሸባሪው ህወሓት ቡድን በከፈተው ጦርነት የተፈናቀሉ ዜጎችን ለማቋቋም ማምሻውን በተካሄደ የገቢ ማሰባሰቢያ መርሃ ግብር 1,540,732,000 ብር መሰብሰብ ተችሏል። በሸራተን አዲስ ሆቴል በተካሄደው የገቢ ማሰባሰብ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የሀገር መከላከያ ሰራዊት የሰራዊት ግንባታ ስራዎች አስተባባሪ ሌትናል ጄኔራል ባጫ ደበሌ፣ የፌድሪ ሀገር መከላከያ ሚኒስትር ዶክተር አብርሃም በላይ፣ የሃይማኖት አባቶችና ባለሀብቶች ደግሞ ተሳትፈዋል። በአንድ ጀንበር ከተሰበሰበው ከ1,540,732,000 ብር የኢትዮጵያ ባንኮች ማህበር 1,023,581,000 ብር ድጋፍ ያደረገ ሲሆን ቀሪው በከተማዋ የሚገኙ ባለሀብቶች፣ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦች የተሰበሰበ ገቢ ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። የኢትዮጵያ ቀይ መስቀል ማህበር ከ140 ሚሊዮን ብር በላይ ወጪ በማድረግ ድጋፍ ማድረጉ አስታውቋል። ድጋፉ ደግሞ ከ150 ሺህ በላይ ለሚሆኑ ወገኖች የሚውል ስለመሆኑ ማህበሩም ገልጿል። በኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ እንዳስታወቁት በግጭቱ ምክንያት የተፈናቀሉ ዜጎች ድጋፍ የሚፈልጉና ትኩረት የሚሹ ናቸው ብለዋል። ባለፉት 3 ወራት ውስጥም የኢትዮጵያ ቀይ መስቀል ማህበር በተለያዩ የተፈጥሮና ሰው ሰራሽ ችግሮች ላይ በተለይም በሀገሪቱ ከተፈጠሩት ግጭቶች ጋር በተያያዘም በርካታ ሰብአዊ ድጋፎች ሲያከናውን መቆየቱን አስታውሰዋል። ማህበሩ በቅርንጫፎቹ አማካኝነትም የተለያዩ የሰብአዊ ድጋፍ ለሚሹ ዜጎች ድጋፍ እያደረገ መቆየቱና ባለፉት 3 ወራትም ይህንን ተግባር በማስቀጠል ከቤት ንብረታቸው ለተፈናቀሉ ዜጎች በርካታ የድጋፍ አገልግሎት ማከናወኑ ደግሞ አስታውቋል። ከሳዑዲ አረቢያ 344 ዜጎች ወደ ሀገራቸው ተመልሰዋል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራችን ለመመለስ እየተደረገ ባለው ጥረትም ከሪያድ 344 ዜጎች ነው ወደ ሀገራቸው እንዲመለሱ የተደረገው። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል ማድረጋቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያሳያል። በኢትዮጵያ እየተካሄደ ያለው የህልውና ዘመቻ የሚደግፍና የአሜሪካን ጣልቃ ገብነት የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ተከናውኗል። ሰላማዊ ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ቃል ነው የተካሄደው። በነጩ ቤተ መንግስት ፊት ለፊት በተካሄደው በዚህ ሰልፍም አሜሪካ የኢትዮጵያ ሉዓላዊ አክብሪ፣ አሜሪካ በኢትዮጵያ ላይ የምታደርገውን ጣልቃ ገብነት ታቁም፣ ኢትዮጵያ በራሷ ጉዳይ የሌሎችን ትዕዛዝ አትቀበልም፣ ኢትዮጵያን ከአጓ የማስወጣት ውሳኔ ስህተት ነው፣ የሚጎዳው ንጹሐን ዜጎች ነው የሚሉ መልእክቶችም ተላልፈዋል። በተጨማሪም ደግሞ ኢትዮጵያ አሸናፊ የሆነችው በአጓ ሳይሆን በአድዋ ነው፣ ሲኤንኤን በኢትዮጵያ ላይ የሚሰራውን ሀሰተኛ መረጃ ያቁም፣ ኢትዮጵያ ቀኝ ገዢዎችን አሸንፋለች፣ አሁን ኒዮ ኮሎኒያሊስቶችን ታሸንፋለች የሚሉ ሀሳቦች ደግሞ ተስተጋብተዋል። በሰልፉ ላይ በርካታ ቁጥር ያላቸው በአሜሪካ
የተለያዩ ግዛቶችና ከተሞች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እየተሳተፉ ሲሆን ጥቅምት 24 ቀን 2013 ህወሓት በፈጸመው ጥቃት በግፍ የተጨፈጨፉ የሀገር መከላከያ ሰራዊት የሰሜን እዝ አባላት የሚዘከሩበት መርሃ ግብርም ተካሂዷል። ሰልፈኞቹ የሀገርን ህልውና ለማስጠበቅ መስዋዕትነት በመክፈል ላይ ለሚገኙ የመከላከያ ሰራዊት አባላትና ሌሎች የጸጥታ አካላት አጋርነታቸውና ድጋፋቸው ደግሞ አሳይተዋል። ሰላማዊ ሰልፍን በሰላምና አንድነት ለኢትዮጵያ ግብረ ኃይል በዲሲና በሀገር ወዳድ ኢትዮጵያውያንና የተለያዩ ተቋማት ትብብር የተዘጋጀ መሆኑን ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃም ያመለክታል። በተቃውሞ ሰልፉ ላይ ህይወታቸው ላለፈ ሰዎች የሱዳን ጦር ኃላፊነት አይወስድም ሲሉ ሌተናል ጀነራል አብዱል ፈታ አልቡርሃን ተናግረዋል። ገለልተኛ የሆነ የሱዳን ዶክተሮች ኮሚቴ ባወጣው መረጃ ከሆነ በሱዳን የተቃውሞ ሰልፎች ላይ ቢያንስ 14 ሰዎች መሞታቸውና ከ300 በላይ ሰዎች መቁሰላቸው አስተውቀዋል። የሱዳን ጦር አዛዥ ሌተናል ጀነራል አብዱል ፈታ አልቡርሃን በዚህ ላይ በሰጡት አስተያየትም ጉዳዩ የተጣራ ነው፣ ህይወታቸው ላለፈ ሰዎች ግን የሱዳን ጦር ኃላፊነት አይወስድም ብለዋል። በሴራሊዮን የታንከር ፍንዳታ የሟቾች ቁጥር 115 አድርሶታል። በሴራሊዮን ዋና ከተማ ፋሪታውን በነበረው ታንከር ፍንዳታ የሞቱ ሰዎች ቁጥር 115 መድረሱን ሮይተርስ የሀገሪቱን ጤና ሚኒስትር ዋቢ አድርጎ በመጥቀስ ዘግቦታል። ቀደም ሲል ሚኒስትሩ በፍንዳታው የ99 ሰዎች ህይወት ማለፉ ገልጾ እንደነበረ ደግሞ እናስታውሳለን። ከፈነዳው የነዳጅ ታንከር ይፈስ የነበረ ነዳጅ ሲቀዱ የነበሩ ሰዎችም ጭምር ነው ህይወታቸው ስለማጣታቸው በዘገባው የተካተተው። የተወደዳችሁ ተመልካቾቻችን ለለቱ ይዘንላችሁ የቀረብናቸው የጄሉ ዋና ዋና ዜናዎች እነዚህ መስላሉ። ከዜናዎቹ ጋር ደግሞ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ያደረኩት እኔ መሐመድ ንጉስ አብዱ ነበርኩኝ። በምሽት ጄሉ 45 በርካታ ዜናዎች ተመልሰን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።